ሰላም፣ እንዴት ናችሁ? ውድ የዮሐ ሚዲያ ተከታታዮች፣ እኔ አብርሃም ዮሐንስ ነኝ። ይህ በየሳምንቱ ወደ እናንተ የሚቀርበው ሳምንታዊ የፋሽን የውበት እንዲሁም የላይፍ ስታይል ፕሮግራማችን ነው። በዛሬው ቆይታችን እንግዲህ በዚህ በአስከፊ ጊዜ ወይም በኮሮና ቫይረስ ምክንያት ሁላችንም በቤት ውስጥ እንድንቀመጥ ተገደናል። ይህም እንግዲህ ለራሳችን ለሀገራችን ብሎም ለወገናችን በማሰብ ስለሆነ እነዚህን አስከትለን እኛ ደግሞ ቤት ውስጥ ስትሆኑ ማንበብ የምትወዱ ከሆነ ወይም ደግሞ ማንበብ የማትወዱ ከሆነ ከዚህ በኋላ እነዚህ መጽሐፎች አንብቧቸው። እንዴት ወደ ንባብ ዓለም እንዴት እንደምትቀላቀሉ የሚረዷችሁ ነው 6 መጽሐፎች ጋብዛችኋለሁ። እንግዲህ መጋበዝ ብቻም አይደለም፣ ስለ መጽሐፎቹ ደግሞ አልፎም ተርፎም አንዳንድ ነገሮች እነግራችኋለሁ። በነገራችን ላይ እነዚህ መጽሐፎች ዝም ብሎ ልብ ወለዶች አይደለም የመረጥኩላችሁ። ያው ልብ ወለድ ያልመረጥኩበት ዋነኛ ምክንያት እንደ መልካችን የተለያየ ፍላጎት ነው ያለን እና ልብ ወለድን ራሳችሁ በምትፈልጉት አይነት መጽሐፍ ሲጀመር አፈ ታሪክም ስለሆነ ራሳችሁ ሄዳችሁ መግዛት ትችላላችሁ። አሁን ግን የምጋብዛችሁ 6 መጽሐፎች፣ እነዚህ 6 መጽሐፎች ራሳችን እንደ ሰው አስተሳሰባችንን ከዛም አልፎ ደግሞ ለሰዎች የሚጠቅሙ ነገሮችን ከራሳችን አልፈን ለማበረከት የሚረዱ መጽሐፎችን ወይም ፈረንጆች ምን ይሉታል ሰልፍ ዴቨሎፕመንትን በደንብ ሰልፍ ዴቨሎፕ እንድናደርግ ማይንዳችንን በደንብ ፕሮግራም አስተሳሰባችንን እንዴት ወደ ስኬት እንዴት ወደ ተሻለ ማንነት የሚመሩ መጽሐፎችን እኔ ያነበብኳቸውን ነው የምጋብዛችሁ። ያላነበብኩትን መጽሐፍ አይደለም እየጋበዝኳችሁ ያሉት። እናንተ ደግሞ እነዚህ መጽሐፎች አንብባችሁ ፊድባካችሁን ኮሜንት ላይ ወይም ደግሞ ያነበባችሁ ሰዎች ኮሜንት ላይ መተው ትችላላችሁ ማለት ነው። ስለዚህ ወደ መጀመሪያው መጽሐፍ ስንገባ የመጀመሪያ የመረጥኩላችሁ መጽሐፍ በናፖሊዮን ሂል የተጻፈ መጽሐፍ ነው። እንግዲህ የመጽሐፉ ርዕስ ቲንክ ኤንድ ግሮው ሪች ይላል። ናፖሊዮን ሂል እንግዲህ አሜሪካዊ ፈላስፋ ነው፣ እንዲሁም የኢንተርፕረነር ባለሙያ ነው። ከዛም ውጭ ደግሞ የስኬት መምህር ነው። ስኬትን በተለያዩ ዩኒቨርሲቲዎች አስተምሯል። የተለያዩ ትልልቅ ሴሚናሮችን በተለያዩ ትልልቅ ዩኒቨርሲቲዎች የሰጠ ሰው ነው። ከእድሜው ደግሞ 25 ዓመት ያክል ወስዶ በእንደዚህ የስኬት ጥናት ሰዎች እንዴት ስኬታማ ይሆናሉ የሚለውን ነገር 25 ዓመት ያክል ወስዶ ያጠና ሰው ነው። ስለዚህ ይህ ሰው ከዚህ በፊትም ዘ ሎው ኦፍ ሰክሰስ የሚል መጽሐፍ ጽፏል። እሱንም መጽሐፍ እግረ መንገዱ እንድታነቡት ጋብዛለሁ። ከዚህ መጽሐፍ የተመቸኝ አንድ ነገር አለ። ቲንክ ኤንድ ግሮው ሪች ነው እንደሚለው። ቀጥታ ወደ አማርኛ ሲተጉም ማሰብ፣ ማስተዋል፣ ከዛ በኋላ ደግሞ ወደምንፈልገው የበለጸገ ህይወት ወይም ወደ በለጸገ ላይፍ ስታይል ማምራት ነው የሚለው። እንግዲህ የዚህ ጋር ስንመጣ ምንድን ነው ማስታወስ ያለብን? ሀብት የምንለው ነገር ግዴታ ወደ ኪሳችን የሚገባ ነገር አይደለም። አንዳንድ ጊዜ ሀብት ውስጣችን ውስጥ የአስተሳሰብ ሀብታም የሆነ ሰው ጊዜውን ጠብቆ የገንዘብ ሀብታም ይሆናል። እና መጀመሪያ ምንድን ነው ፕሮግራም የምናደርገው የሚለው እዚህ መጽሐፍ ላይ አይምሯችንን ነው። ስለዚህ እንዴት አይምሯችንን ፕሮግራም አድርገን ወደ ተሻለ ሰውነት እናመራለን፣ ወደ ተሻለ ማንነት፣ እንዲሁም ደግሞ ወደ ትልቅና ስኬታማ ወደሆነ ህይወት መስመር እንዴት እንገባለን የሚለውን የሚያወራው። ከዚህ ውስጥ የተመቸኝ አንድ አባባል አንድ መጽሐፉን ሳነብ ያገኘሁት ምን ይላል? የምታስበውን በእጅ ታገኘዋለህ፣ በአይምሮ የሳልከውን በእጅ ታገኘዋለህ የሚለው። ይህ ምን ማለት ነው? እንግዲህ ቀጥታ አይምሯችን በተደጋጋሚ የሚያስባቸውን ነገሮች በእጃችን ወይም ወደ እውነተኛው ዓለም ማኒፌስት ወይም ደግሞ ማኒፌስት እናደርገዋለን። ማኒፌስት ምንድን ነው? እንዲገለጽ እናደርገዋለን። ይህ ግን የሚሆነው ሁልጊዜ ፖዘቲቭ በማሰብ ከኛ የተሻሉ ሰዎች ጋር በመዋል እዚህ መጽሐፍ ላይ የሚለው ነው ነገራችሁ። ከኛ የተሻሉ ሰዎች ስንል የተሰማራ ነው፣ ለምሳሌ የቢዝነስ አለም ላይ ከሆነ ከኛ በዛ ቢዝነስ ላይ ትልቅ ደረጃ የደረሱ ሰዎች ጠጋ ብለን ከነሱ መማር ይኖርብናል ነው የሚለው። ኤክስፐርታይዝ ስኬል ነው። ከዛ በመቀጠል ደግሞ ጊዜያችንን መስጠት ይኖርብናል። ጊዜያችንን ደግሞ ስንሰጥ ዝም ብለን ሰራን ለማለት ያክል ብቻ አይደለም መስራት ያለብን የሚለው ሁልጊዜ ፎከስ ማድረግ ይኖርብናል። ዲተርሚኔሽን መኖር ያስፈልገናል። ዲተርሚኔሽን ማለት ለቆምንበት አላማ መገዛት ማለት ነው። ከዛ ውጭ ደግሞ ፐርሲስተንስ ይሉታል ወይም ኮንሲስተንሲ፣ በጣም በምንሰራው ነገር ተስፋን ሳንቆርጥ በታታሪነት በጽናት የምንሰራውን ስራ መቀጠል ማለት ነው። ስለዚህ ይህን መጽሐፍ ጋብዛችኋለሁ። እጅጉን አንብቦት በጣም ትወዱታላችሁ። አንደኛ የሚያስቀመጥኩት በአንደኝነት የሚያስቀመጥኩት በምክንያት ነው። ባይዞ አንድ የረሳሁት ነገር ትዝ አለኝ እና ይሄ መጽሐፍ ሰውየው ራሱ ሀብታም አንዳንድ መጽሐፎች አሉ አይደለም 10 ሚሊዮነር መሆኛ መንገዶች ይልና ደራሲው ራሱ መጽሐፍ ማሳተሚያ ገንዘብ አይኖረውም። ስለዚህ ይህ ሰውዬ በጣም ምንድን ነው ደስ ያለኝ ፓርቶ
500 ዓለማችን ላይ ሚሊዮነር እና ቢሊዮነር ሰዎችን ኢንተርቪው አድርጎ የጻፈ መጽሐፍ ነው። ስለዚህ ኦልሬዲ ያንን ነገር ተጠቅመው ትልቅ ደረጃ ከደረሱ ሰዎች የተገነዘበውን ነገር ነው ለእኛ የምንረዳውና በሚገባን መልኩ አድርጎ የጻፈልን። ከዛ ውጭ እንደ አጠቃላይ ነው የምላቸው፣ እንግሊዘኛን እኛ ሀበሾች ሁለተኛ ቋንቋችን ነው። ሁልጊዜ ፐርፌክት መሆን አይጠበቅብንም። ስለዚህ ስናነብ እነዚህ መጽሐፎች ዓለም ላይ ላሉ ሰዎች ተብለው ስለሆነ የሚጻፉት በቀላል እንግሊዘኛ የሚጻፉት ብታነቡት በጣም ይገባናል። እንግሊዘኛ ማንበብ ወይም አንብ ያረዳን በሚል ትልልቅ መጽሐፎች ህይወታችሁ ላይ ሊያመልጡ ስለሚችል ጀስት እንደኔ ደፍራችሁ አንብቡት። የሚከብዳችሁ ነገር ደግሞ ካለ አንዳንድ ጊዜ ወደ ዲክሽነሪ በመሄድ ማመዛገብ ይቻላል ማለት ነው። ስለዚህ የናፖሊዮን ሂልን ቲንክ ኤንድ ግሮ ሪች የሚለውን መጽሐፍ እዛው ሊንኩ ላይ ከታች ከቪዲዮ ታች ወደ ታች ስንወርድ ባዮች ላይ ይቀመጣል። እዛ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ሁለተኛ ላይ ያስቀመጥኩላችሁ በኳረንታይን ሰዓት ልታነቡት የምትችሉት መጽሐፍ ብዬ ደግሞ ያሰብኩት ማይንድ ፓወር ይላል። ማይንድ ፓወር እንግዲህ የተጻፈው በዊሊያም ዋከር አትኪንሰን ነው። ይህ ደራሲ እንግዲህ ራሱን የቻለ አጻጻፍ ዘይቤ ያለው ሰው ነው። ይህ መጽሐፍ ደግሞ እንደ አጠቃላይ ሰጀሽን ወይም ከነዚህ ከትልልቅ ሰዎች የተወሰደ አይደለም። ስለ ውስጣችን የሚያወራው ይህ ምንድን ነው? ዘ ፓወር ኦፍ ማጂክ ይላል እንደ ሰብ ቶፒክ መጽሐፉ ላይ። ዘ ሲክሬት ኦፍ ሜንታል ማጂክ ወይም ዘ ሲክሬት ኦፍ ሜንታል ማጂክ ምንድን ነው? አእምሯችን እስከዛሬ ያልተገነዘብነው ትልቅ ኃይል አለው ነው የሚለው። ከዚህ መጽሐፍ አንድ የወደድኩትን ነገር ላካፍላችሁ። ሰውነታችን ላይ ስንተኛ ማንተኛውም የሰውነት ክፍላችንን እስቲ ያስቡት። በሙሉ ቀኑ ሙሉ ሲሰራ የሚውለው ማታም ስንተኛ ማይተኛው አእምሯችን ነው። ይህም እንግዲህ ምን ያደርገዋል? ከሁሉም የሰውነት ክፍላችን እጅጉን ጠንካራ፣ ሌሎችን የሰውነት ክፍሎች የሚቆጣጠር እንዲሁም ደግሞ ትልቁን ኢነርጂ ኮንሱም ወይም ትልቁን የምንመገበውን ኃይል የሚጠቀሙ አእምሯችን ነው። ስለዚህ ሁል ጊዜ አእምሯችን ልክ እንደዚህ ጂም መሄድ ጥሩ ነው፣ ኤክሰርሳይዝ ማለት ሰውነታችን አቋም መሄድ ጥሩ ነው፣ ግን ላይብራሪ መሄድ ጥሩ ነው። ስለዚህ ይሄን መጽሐፍ ብታነቡት እስከ ዛሬ ውስጣችሁ ኖሮ ያልተጠቀምነውን የጭንቅላታችንን ካፓሲቲ ወይም የማሰብ የማመዛዘን ብቃት ይሄ መጽሐፍ እንድትከፍቱ እንድትጠቀሙበት አእምሯችን ያለው ውስጥ ያለንን ሀብት አውጥተን ለዓለም እንድናበረክት ነው የሚረዳን። ስለዚህ ይህንን መጽሐፍ እንድታነቡ ሰጀስት አደርጋለሁ። የሚገርማቸው አንድ ያስደነቀኝ ነገር ይሄ መጽሐፍ መጀመሪያ የተጻፈው አሁን ያለንበት 2020 ነው አይደለም? ይሄ መጽሐፍ የተጻፈው በፈረንጆች በ1907 ነው። ኦልሞስት ከመቶ ዓመት በላይ የሆነው መጽሐፍ ነው ማለት ነው። ይህ መጽሐፍ እንግዲህ እስካሁን ድረስ ልክ ፍቅር እስከ መቃብር በአንባቢዎች ስለሚወደድ ድጋሚ ኤዲሽን እየወጣለት እንደሚታተመው ይህ መጽሐፍ በወጣቶች ውጭ ባሉ ወጣቶች ዓለም ላይ ባሉ ሕዝቦች በጣም ስለሚወደድ የብዙ ሰዎችን ሕይወት አስተሳሰብ ስለቀየረ አሁንም ድረስ ከ2020 ድረስ እየታተመ ወደ ገበያ ይቀርባል ማለት ነው። ይህንንም በጣም የወደድኩት የማደንቀው አንዳንድ ጥያቄዎች ሲፈጠሩ በሄጂ የማነበው መጽሐፍ ነው። ስለዚህ ይህንንም ሊንኩ ላይ ያስቀምጥላችኋል፣ ታነቡታላችሁ። ስለዚህ አንድ ጊዜ ላስታውሳችሁ፣ ማይንድ ፓወር ይላል፣ ዘ ሲክሬት ኦፍ ሜንታል ማጂክ ይላል። የተጻፈው ደግሞ በዊሊያም ዋከር አትኪንሰን ነው። ሊንኩ ላይ ያስቀምጣላችኋል ነው ማለት ነው። በሶስተኛ ደረጃ ደግሞ ያስቀመጥ ነው ስለ አለማችን ዋነኛ ስለ አለማችን ላይ ካሉ እጅግ በሀብት የናጠጠ የሀብት ማማ ላይ የተቀመጠ አንድ ትልቅ ሰው አለ፣ ቢዝነስ ሰው አለ። ይህም ዋረን ቡፌት ይባላል። አሜሪካዊ ቢዝነስ ማን ነው። ከዚህ ሰው በጣም ብዙ ነገር ልንማር እንችላለን። ይህ ሰው እንግዲህ ገና ትንሽ እያለ ነው፣ ገና ከቤተሰቡ ጋር እያለ የሚያገኘውን ገንዘብ አክሲዮኖች በመግዛት ስቶክ ይሉታል፣ እነዚህ ነገሮች በመግዛት እና በመሸጥ አሁን እጅግ በቢሊዮን ዶላሮች የሚቆጠር ትልቅ ባለ ሀብት ነው ያለው። ከዚህ ሰው የአንድ ነገር ልንገራችሁ፣ ይህ መጽሐፉ መጀመሪያ ርዕሱ ልንገራችሁ ና ዋረን ቡፌት ወይ ሮበርት ሃስትሮም ነው የጻፈው። ሮበርት ሃስትሮም ዋረን ቡፌት ወይ ነው የሚለው፣ የዋረን ቡፌት መንገዶች ነው የሚለው። እንዴት ዋረን ቡፌት እዚህ ደረጃ ላይ ደረሰ የሚለው ነው በሌላ ደራሲ የጻፈው፣ በራሱ በባለ ሀብቱ ባይሆንም። ነገር ግን ዋረን ቡፌትን ቀርቦ የማናገር እድል አግኝቶ ነበር መጽሐፉ ላይ። እጅጉን ከዚህ መጽሐፍ ትልቅ ነገር ልንማር እንችላለን። በጣም የገረመኝ አንድ ነገር ልንገራችሁ። ዋረን ቡፌት አንድ የሚለው አባባል አለና ስኬታማ ለመሆን ይላል መጀመሪያ የምታገኘውን ገንዘብ ካወጣ በኋላ አይደለም፣ የምትፈልገውን ነገር ከገዛ በኋላ አይደለም፣ ወይም የምትፈልገውን ልብስ ከገዛ በኋላ አይደለም የተረፈህን የምታስቀምጠው ይላል ዋረን ቡፌት። ካስቀመጥክ በኋላ የተረፈህን ነው የምትገዛበት፣ ነው የምትፈልገውን ነገር የምትገዛበት ይላል። ለምሳሌ ልብስ ልትገዥ ይፈልግሻል
ስለዚህ ያገኘሽውን በደሞዝ ሊሆን ይችላል፣ ወር ስራ ሰርተሽ የተለያየ ኢንካም ኖሮሽ ያገኘሽውን ገንዘብ ቀጥታ ልብስ ከገዛሽ በኋላ አይደለም የተረፈውን ሴቭ የምናስቀምጠው ወይም ቁጠባ የምንቆጥበው ማለት ነው። የምናደርገው እዚህ ሰውዬ እንደሚለው የገዛ የምንፈልገውን ነገር ካስቀመጥን በኋላ ከቆጠብን በኋላ የተረፈንን ነገር ነው የምንገዛበት ይላል። ከዛ ውጭ ደግሞ ሌላ ደግሞ ዜንስ የምትመለከቱ በእድሜ 35 ከዛ በላይ ደግሞ ምን ላይ ኢንቨስት ላድርግ የሚል አሳሰብ ያላቸው ሰዎች ምን ላይ ገንዘብ የለውለው ያለኝ ገንዘብ በደንብ ውጤታማ እንዲሆን ማድረግ እንፈልጋለን፣ ምን ስለ ኢንቨስትመንት አንድ የተናገረው ነገር ልንገራችሁ። ዋረን ቡፌት ምንድን ያለው ኢንቨስት ስታደርግ ይላል፣ መጀመሪያ ለምሳሌ ያገኘው ገንዘብ 100,000 ብር ሊሆን ይችላል፣ የ100,000 ብር መኪና አትግዛ ነው የሚለው። ገንዘብ እርስ በርስ እንዲባዛ ማድረግ ስለሆነ ሲስተሙ 100,000 ብር መኪና አይደለም መግዛት ያለብን፣ 100,000 ብር ቤት እንገዛና በ100,000 ብሩ ቤት እያከራየን ቤት በምታከራየው ገንዘብ መኪና ግዛ ነው የሚለው። ስለዚህ ቅንጦትን ምን እናደርገዋለን? ሌላ መሰረታዊ ነገር ገቢ ማግኛ ካገኘን በኋላ ሁለት ገቢ ማግኛ ካደረግ ነው አንዱን ገቢ ያገኘንበትን ምንጭ ሁለት ካደረግ ነው በኋላ ከዛ በኋላ ነው መኪና መግዛት አለብን የሚለው እና ዋረን ቡፌት ጉግል ብታደረጉትም ስለሱ የተጻፉ ብዙ መጽሐፎች አሉ። እጅጉን የሚገርም ቢዝነስ ማይንድ ያለው ሰው ነው። እዚህ መጽሐፍ ላይ ደግሞ አንድ ስለሱ የተመቸኝ አባባል አለ እና እሱ ላካፍላችሁ። ውሃን የወንዝን ጥልቀት ለመለካት ስትል ይላል በሁለት እግርህ አትግባ ነው የሚለው። ይሄ በጣም በተለያየ ፍቺ ልንሰጠው እንችላለን። ለምሳሌ አንተ የምታውቀው ስለ ምን ልበልክ፣ አንተ የምታውቀው ስለ ሪቴይሊንግ ሾፕ ወይም ደግሞ ችርቻሮ ንግድ ሆኖ ሳለ ቀጥታ ስለ ዋና ማከፋፈል ቢዝነስ ቀጥታ ሄደህ ማከፋፈያ ሱቅ ብትከፍት ትከስራለህ እንደማለት ነው። ስለዚህ የምታውቀው ቢዝነስ ላይ የምታውቀውን ሙያ ላይ ገንዘብን አውጣ፣ ኢንቨስት አድርግ። ቢሆንም ታውቃለህ በሁለት እግር ወንዝ ውስጥ አትገባም፣ አትሰምጥም፣ ወይም ደግሞ ጎርፉ ይዞ አይሄድም ማለት ነው። ስለዚህ ይህንን መጽሐፍ ጋብዛችኋለሁ፣ ሊንኩ ላይ ታገኙታላችሁ። በአራተኝነት ላይ ያስቀመጥኩላችሁ ደግሞ ሰክሰስ ፕሪንስፕልስ የሚለው ሀው ቱ ጌት ፍሮም ዌር ዩ አር ናው ቱ ዌር ዩ ዋና ቢ። ይሄ ምን ማለት ነው? የሰክሰስ ፕሪንስፕሎች እንዴት ነው ቀን በቀን የምትጠቀሟቸው ህግጋቶች እንደማለት ይሁን በአማርኛ። እነዚህ ፕሪንስፕሎች አሁን ካለህበት ደረጃ ላይ ወደፊት መሆን ወደምትፈልገው ደረጃ እንዴት መሄድ ትችላለህ የሚለውን ነው። እና በዛ መንገድ ላይ ደግሞ ብዙ አይነት ኦብስታክሎች ወይም ችግሮች ያጋጥሙናል፣ እንዴት እነሱን ሰርቫይቭ አድርገን ማለፍ እንደምችል። ለምሳሌ አሁን ይሄ የኮሮና ቫይረስ የተከሰተበት ወቅት ለጀማሪ ቢዝነስ ባለሙያዎች በጣም ትልቅና መጥፎ አጋጣሚ ነው። ገና መቋቋም ላሉ ስታርታፕ ካምፓኒዎች በጣም ችግር ሊፈጥር ይችላል። ስለዚህ እንዴት እንደዚህ አይነት ሲቹዌሽኖችን ኤፒደሚክስ፣ አውሎ ንፋስ፣ ናቹራል ዲዛስተርስ፣ ለምሳሌ ደግሞ ኪሳራ፣ ቢዝነስ ኪሳራ ያጋጥማል የመጀመሪያ 3 ወሮች ላይ እንደዚህ አይነት ኪሳራዎች ሲያጋጥሙ እንዴት አድርገን ሰርቫይቭ ማድረግ እንችላለን የሚለውን ነው ይሄ መጽሐፍ ዲል የሚያደርገው። የተጻፈው ደግሞ በጃክ ካንፊልድ ነው የሚለው። ጃክ ካንፊልድ እንግዲህ እጅጉን የታወቀ ቢዝነስ መምህር ነበረ። እሱን ጎግልን ብታደረጉት ሊንኩ ላይ ያስቀምጥላችኋለሁ። በደንብ ስለ መጽሐፉን የምታገኙበትን ወይ አሳውቃችኋለሁ ማለት ነው። አምስተኛ ላይ ደግሞ በዚህ በኳረንታይን ወቅት እንድታነቡትም የጋበዝኳችሁ መጽሐፍ ምንድን ነው? ሺፍቲንግ ፖይንትስ ይላል። ይሄ መጽሐፍ በእርግጠኝነት አሁንም ድረስ እያነበብኩት ነው፣ በጣም ስለወደድኩት ነው። ይሄ እዚህ ጋር የምታዩት መጽሐፍ 200 የራስን የህይወትን የስራን እንዲሁም ደግሞ ከሰዎች ጋር ያለን ግንኙነት የምናሻሽልበት ፖይንቶች ነው። እንግዲህ እዚህ መጽሐፍ ላይ 200 ገጾች ያሉት 200 ገጽ ላይ አንዱ ገጽ ላይ አንድ መንገድ ያሳየናል። ስለዚህ አንዱ መንገድ ስለ ፍቅር፣ ስለ ቤተሰብ ከቤተሰብ ጋር ያለን ግንኙነት፣ ስለ ስራ እንዲሁም ደግሞ በአጠቃላይ ስለ ህይወት፣ እንዴት ከሰዎች ጋር ያለን ግንኙነት፣ እንዴት ከስራ ባልደረቦቻችን ጋር፣ እንዴት ደግሞ ያለን ቢዝነስ ማሳደግ እንችላለን የሚለውን ነገር ነው በደንብ የሚያስረዳን ይህ መጽሐፍ። በጣም አልጨረስኩትም፣ ግን ኦልሬዲ በጣም እኔ ላይ ተጽዕኖ የመጣ መጽሐፍ ያለ መጽሐፍ ስለሆነ ጋብዛቸዋለሁ። እዚህ ላይ ከበሩ ላይ ምን እንደሚላምብላቸው All it takes to change your life are small shifts in the way you think. ምንድን ነው የሚለው እዚህ ጋር? ህይወትህን ለመቀየር አስተሳሰባችን ላይ ያሉ ትንንሽ ነገሮችን መቀየር ነው የመጀመሪያው ስቴፕ ነው የሚለን። ስለዚህ ይህን መጽሐፍ አንብቡት፣ በጣም ነው የወደድኩት ይህንን መጽሐፍ። ለጊዜው ሊንኩን አላገኘሁትም። እኔ እንደዚህ እንደምታዩት በመጽሐፍ ነው እያነበብኩት ያለሁት። ስለዚህ እናንተንም እንዳገኘሁት ማስቀምጥላችሁ ይሆናል። ካልሆነ ደግሞ ርዕሱ ልንገራችሁ ድጋሜና እናንተ በፒዲኤፍ የምታገኙበት ወይም ደግሞ መጽሐፍ ኦንላይን የሚሸጡ ሳይቶች ስላሉ እዛ ላይ ማግኘት ትችላላችሁ።
shifting points ይላል ደራስ ደሞ ዲን ዴል ሴስቶ ይባላል እጅጉን ታዋቂ ዶክተርም ነኸኛ ተልልክ የባንክ ሲዮች የ ተልልክ ድርጅት ካምፓኒዎች መሪዎች ስለዚህ መጽሐፍ አስተያየታቸውን በመጀመሪያው ግጽ ጽፈዋል እጅጉን ተልልክና ምርት መጽሐፍ ነው እናንተም እንድታነቡት ጋብዛችኋለሁ ስለዚህ ይሄ መጽሐፍ እንቀደም እንዳለው በጣም አስተሳሰባችን ላይ በጣም ትልቅ ልዩነት ያመጣል ስለዚህ አንድ ከዚህ መጽሐፍ የወደድኩት ነገር ልንገራችሁ እዚህ መጽሐፍ ላይ ምን ይላል ቴሌቪዥንን እናይበትን ሰዓትን ቀንስ ይላል ቴሌቪዥን እንግዲህ በጣም እጅጉን ትልቅ መረጃ ማግኛ ምንጭ ነው አሁን ደግሞ ከቴሌቪዥን የበለጠ ደግሞ ሰዎች ስልካቸው ላይ ብዛት ያጠፉ ስለዚህ እኔም አጠፋለሁ ይሄ ግዘመኑ ነው ግን እንዴት መቀነስ እንችላለን የሚለውን ነገር እዚህ መጽሐፍ ላይ አወራን ልንገራችሁ መጽሐፉ ላይ ምን ይላል አንድ ሰው በአቬሬጅ 60 አመት ይኖራል ይላል ስለዚህ እዚህ መጽሐፍ ላይ አቬሬጅ ዓለም ላይ አንድ ሰው 60 አመት ይኖራል ስለዚህ መጽሐፍ አንድ ሰው በቀን ለ8 ሰዓት ቴሌቪዥን ያያል ይላል ለ8 ሰዓት በቀን ቴሌቪዥን ሲያይ ከህይወቱ አንድ 8ኛው ነው ማለትም ወደ 11 አመት አካባቢ ማለት ነው አንድ አመት ያክል ቴሌቪዥን በማየት ነው የሚያሳልፈው እንግዲህ 60 አመት የኖረው ሰው 11 አመት ቴሌቪዥን ካየ 20 አመት እንቅልፍ ቢተኛ አስቡት በጣም ትንሽ አመት ነው የመስራት ህይወቱን የመቀየር እድል የሚያገኘው ስለዚህ እንቅልፍ አለ ቴሌቪዥን አለ ከምንፈልገው ነገር በጣም ወደኋላ ያስቀራናል እና እዚህ ጋር እንዴት ተመቸኝ ምንድነው ቴሌቪዥን የምትለዋን ቃል የመጣችው ነው የሚለውና ቴክ አ ቪዥን የሚለው የሰዎችን ምስል አይምሯቸው ውስጥ የሚስሉትን የፈጠራ ምስል ለምሳሌ ቴሌቪዥን ከመምጣቱ በፊት መብራት ኤሌክትሪሲቲ ተፈጥሯል የምታያቸው አምፖሎች ተፈጥሯል ስልክ ተፈጥሯል ቴሌቪዥን ከመጣ በኋላ ይህን ያክል ዓለም ላይ ትልቅ ተጽዕኖ የሚፈጥሩ ዲጂታል ያልሆኑ ፈጠራዎች አልተፈጠሩም ልክ እንደ ኤሌክትሪሲቲ እንደ መብራት አይነት ትልቅ ዓለምን ሙሉ ለሙሉ የቀየሩ አይነት ፈጠራዎች አልተፈጠሩም እዚህ ጋር እነ ጉግልን እነ ፌስቡክ ልትሉን ትችላላችሁ እነዚህ ዲጂታል ነው ኢንተርኔት ተጠቅመው የተፈጠሩት ነገር ግን እዚህ ከመሬት የሰውን የፈጠራ ብቃት ተጠቅመው የተፈጠሩ ትልልቅ ግኝቶች የሉም ስለዚህ ይህም ቴሌቪዥን ዋነኛ ምክንያት ነው ይላል ስለዚህ ቴሌቪዥን የሚለውን ቴክ አ ቪዥን ከሚለው ጋር አገናኙትና ሁልጊዜ ቴሌቪዥን ስታዩት ና ለዛሬ ይበቃኛል ገብቼ የምሰራውን ስራ ወይም ደግሞ ናፕ ላድርግ ብላችሁ ብትወስዱ ይመረጣል ይላል መጽሐፉ የመጨረሻውና ስድስተኛው ለዚህ ኳረንታይን ደግሞ እንድታነቡት የጋበዝኳችሁ መጽሐፍ ሪች ዳድ ፑር ዳድ ይላል ይሄ በጣም እርግጠኛ ነኝ ከተመልካቾች ውስጥ ያላነበባችሁት ካላችሁ ብዬ ነው የጋበዝኳችሁ ግን አብዛኞቻችሁ እንደምታነቡት እርግጠኛ ነኝ ይህም መጽሐፍ ሪች ዳድ ፑር ዳድ ምንድን ነው የሚለው ሀብታም አባት ድሀ አባት ነው የሚለው ምንድን ነው ከርሱ መረዳት የምትችሉት መጽሐፉ ምንድን ነው ሊያስተምረን የፈለገው እዚህ መጽሐፍ ላይ ሀብታም አባት ለልጁ የሚያስተምረው ምንድን ነው የሚለውን ያ ድሀ አባት ደግሞ ለልጁ የሚያስተምረውን ይሄ ምንድን ነው የሚለውን ነገር ነው እዚህ መጽሐፍ ላይ የምታገኙት የተጻፈላችሁም ደግሞ በሮበርት ኪዮሳኪ እንግዲህ ዘረግንዱ ወደ ቻይና የሄደ ሰው ነው ስለሱ በደንብ ዲቴል አላውቅም ግን በጣም እጅጉን ስለ ቢዝነስ እውቀት ያለው ሰው ነው የተለያዩ ሰዎችን ለመጥቀስ ሞክሯል ፌስቡክ ላይ ብትገቡ ሪች ዳድ ፑር ዳድ የሚል ግሩፖች አሉ በዚህ መጽሐፍ ላይ የተከፈቱ መጽሐፎች ናቸው እዛሬ ግሩፑን ፈልጋችሁ ሪች ዳድ ፑር ዳድ ብላችሁ ስፔስ አድርገን ጽፈን ብትገቡ ታገኙታላችሁ ይህን መጽሐፍ እኔ ሊንኩ ላይ አስቀምጥላችኋል በፒዲኤፍ እናንተ እዛው ገብታችሁ እኔ የሚቀዳውትን ዩቲዩብ ቪዲዮ ወደታች ዝቅ አድርጋችሁ ታገኙታላችሁ ስለዚህ እነዚህን ስድስት መጽሐፎች እስቲ አንብበን በዚህ የኳራንታይን ጊዜ ራሳችንን አስተሳሰባችንንም እንዲሁም ደግሞ እኛ ደግሞ ስንቀየር ደግሞ አካባቢያችንን መቀየር እንችላለን እና እስቲ እነዚህ መጽሐፎች አንብቡት ሌላ እስቲ ደግሞ እኔ እናንተን ጋብዣለሁ እናንተ ደግሞ እኔ እንዳነበው የምትፈልገው መጽሐፍ ካለ ጋብዙኝ እኔ ፕሮግራሙን ያቀረብኩላችሁ አብርሃም ዮሐንስ ነበርኩ ለፕሮግራሙ ላይ የነበራችሁ አስተያየት ካለ ኮሜንቱ ላይ አስቀምጡልኝ እወዳችኋለሁ የከዩዋ ሚዲያ ነበር የተላለፈላችሁ ሰብስክራይብ ማድረግ አትርሱ ባይ